አፈር ከአለት የጠነከረ ህብር ማማ ኢትዮጵያ በደማችን የተገኘው ያንቺ ክብር ወድቀች አበቃላት ይሏታል የማያውቋትን ኢትዮጵያን የኛን ሀገር መነሳቷ ላይቀር በርጆቿ ጥረት ታሪኳ ሊቀየር ቢረጋገጥ እንኳን አጥንት ቢሰበር ወድቆ መነሳትን በትላንት ለመስክር የናት አባት ወርስ ነው በባሩድ እንኳን የማይበገር ከአለት በላይ በጠነከረው በሚዬ ኢትዮጵያ ጓዳ ከልሜ ጋር ወድቄ ከልሜ ጋር ምነሳ ውድቀት ማይታክተኝ ለስጋዬ ማልሳሳ ምነሳቴን ላበስር ቀኔን ላበራ ትናንትና ሻግሬ ከጨለማ ህልሜን በሆን በተግባር ልተካ አይደክመኝም እኔ አልልም በቃ አፈር እስኪ በለው እኔን ስጋ እኛ ኢትዮጵያውያን ታታሪ ነን ለሀቅ የሰራን የምናውቅ ከዙፋኑ በላይ ከፍ አድርገን የምናደንቅ እኛ ኢትዮጵያውያን ቃል ኪዳን አለን ከአምላክ የዛሬ አይደለም የጥንት ታሪክ ያትን ኩን ባይነት ያለ መሸነፍ ያለ መደፈር ደማቸው ፋለዝሽ ምድር ስጋቸው አልፋላፍ የበቀለበት ያገር አፈር አጥንታቸው ዘብማ ያንቺ ዳር ድንበር ወንያቸው አጎናስፎኝ የማይታጠፍ የማያልቅ ክብር አፈር ምሰው አፈር ልሰው ይህንን ጸዳል ብርሃን ቀር ካየው እማማ ኢትዮጵያ ያንቺ መኖር ለከ ክብር ሁሉ የበላይ ነው ዜማ ይቀጣጣል ችቦ ኢብራሂም ሎኮስ ሻማ አንቺ የነጻነት ጥገ ትውልድ ዋርካ ድልነሳሻን ነጫጨባ ታላቅነትሽን እኔ ሳልሆን ታሪክ መስከረ የማትደፈር የአፍሪካ አለቃ ቁስላቸው ደርቆ ሳይጠግክ ፊታቸው አንድም ቀን ሳይፈግክ ለትውልድ ኖረው ለትውልድ የሞቱ ድንበራቸው ያለም ጥግ መዛገት ይገለጥ ይመርመረኛ ታሪክ ኢትዮጵያዊነት ነው ለካ ከሁሉም ይልቅ ኢትዮጵያናቴ ያንገት ክታብ ጌጤ የዘር ሐረግ ውርስ የልብ ብት የህይወት ማህተቤ ባገኝ ባጣ ብኖር ብሞት የማልነጠቅሽ የው እርስቴ ለዘላለም ኑርልኝ ኢትዮጵያ እናቴ ለዘላለም ይኑርልኝ ኢትዮጵያዊነቴ እንደዚህ እንተ ኮሶ አሶ እቺን ሳትረሱ እቺን ከምንም በላይ አንረሳ የኮሮና ወረርሽኝን ምክንያት በማድረግ ጥንቃቄያችሁ እንዳይለይ ጥንቃቄ ያደረጋችሁ ጥንቃቄያችሁን ሁሉ ነገራችሁን ከጥንቃቄ ጋር ሳኒታይዘራችሁን የአፍ መሸፈኛችሁን እንዳትረሱ።